ዲማንድ ኤንድ ሰፕላይ ኦፍ መኒ የሚለውን እናያለን በዛሬ ቪዲዮችን ላይ 6.4 የዘጠነኛ ክፍል ኢኮኖሚክስ ቱቶሪያል ማለት ነው። ዲማንድ ኤንድ ሰፕላይ መኒ ስንል የገንዘብ ዲማንድ ማለት የገንዘብ ፍላጎት ነው። ሰፕላይ ደግሞ ስንል አቅርቦት ነው። ስለዚህ እነኛ ያሉትን ነገሮች ሁሉንም በደንብ እናያለን። ስለዚህ ሁሉንም ነገሮች እነኝን ካየን በኋላ በሚቀጥለው ቪዲዮ የመጨረሻውን ፓርት ዩኒስቲክስን ነው የምናየው ማለት ነው። ስለዚህ የዛሬ ቪዲዮ ትንሽ ለዘምድ ይችላል። በሚቀጥለው ቪዲዮችን ላይ ስለ ኤሌክትሮኒክ ሞባይል ሲስተም፣ ስለ ኤቲኤም፣ ስለ ኦንላይን ባንኪንግ ሲስተም አድቫንቴጁ ዲስአድቫንቴጁ እንደሚሉትን በሚቀጥለው ቪዲዮ ላይ እናያለን። በዛሬ ቪዲዮ ግን ዲማንድ ኤንድ ሰፕላይ ኦፍ መኒ የሚሉትን 6.4 ናየን አክቲቪቲ 6.4 እንሰራለን ማለት ነው። ስለዚህ ወደዚህ ከመሄዳችን በፊት ግን ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ሰብስክራይብ አድርጉ፣ ለጓደኞቻችሁም ሼር አድርጓቸው። ኦንላይን ለመማር ከፈለጋችሁም የደወላችሁ መማርና ትችላላችሁ ማለት ነው። ስለዚህ ዲማንድ ኦፍ መኒ ኤንድ ሰፕላይ ኦፍ መኒ ስንል የገንዘብ ፍላጎትና አቅርቦት ማለት ነው። ስለዚህ ሞደርን ዴፊኒሽን ኦፍ መኒ ዲፈረንት ፍሮም ትራዲሽናል። እንደምታስታውሱት መጀመሪያ 6.1 ላይ ስንማር ምን አይተናል? መኒ ማለት ምን ማለት ነው የሚለውን አይተን ነበር። ከዛ ስለዚህ ዲፋይንም አድርገነዋል እና እዛ ላይ ዴፊኒሽኑ በደንብ ስንመለከት የምንረዳው ነገር አሁን ላይ ያለው የገንዘብ ዴፊኒሽን እና በፊት ድሮ በነበረው ስርዓት ያለው ዴፊኒሽን የተለያየ ነው። ዲማንድ ፎር ኤንድ ሰፕላይ ኦፍ መኒ አር ሴፓሬትሊ አናላይዝድ። ስለዚህ የገንዘብ ፍላጎታችንን እና የገንዘቡን አቅርቦት ምን ማድረግ አለብን? ሴፓሬትሊ አናላይዝ ማድረግ እና አንደርስታንድ ማድረግ አለብን ነው የሚላል። ዲማንድ ፎር መኒ ስንመለከት፣ የገንዘብ ፍላጎትን ስንመለከት የመጀመሪያው ኦልድ ቲዮሪ ይላል መኒ ዲማንድ ዲፔንድ ኦን ዘ ቮሊዩም ኦፍ ትሬድ ኤንድ ትራንዛክሽን። በቮሊዩም ኦፍ ትሬዱ ምን ያክል ንግድና ምን ያክል ትራንዛክሽን አለ ብለን ያንን ካየን በኋላ ለዛ የሚያስፈልግ የመኒ ዲማንድ እናቀርባለን የሚለው የመጀመሪያው ኦልድ ቲዮሪ። ስለዚህ ኢንክሪዝ ዱሪንግ ቦም ኦር ኤራቲክ ትሬድ፣ በጣም ብዙ ንግዱ በጣም እየጨመረ በሚሄድበት ጊዜ ምን እናደርጋለን? ዲማንዱን እንጨምራለን ማለት ነው። ዲክሪዝ ዱሪንግ ዲፕሬሽን ኦር ሉል፣ ዲፕሬሽን በሚኖርበት ጊዜ እየቀነሰ ሲመጣ ደግሞ ዲማንዱ የገንዘቡ ይቀንሳል ነው የሚለው። ስለዚህ ሞደርን ቲዮሪ ደግሞ ምንድን ነው የሚለን? በተለይ ሞደርን ቲዮሪ ጆን ማይናርድ የሚባል ሰው እያለና ይሄ ፕሮፖዝ ነው ያደረገው። ጆን ማይናርድ ካይነስ ፕሮፖዝ ያደረገው ምንድን ነው? ሞደርን ኮንሴፕት ኦፍ ዲማንድ ኦፍ መኒ ነው ይሄ ሰውዬ ማለት ነው። ከዛ ምንድን ነው የሚል? ይሄ ካይነስ ዲፋይንድ ሊኩዲቲ ፕሪፈረንስ አስ ኤ ዲማንድ ፎር ዘ መኒ። ስለዚህ ሊኩዲቲ ነው ዲፋይን የሚያደርገው። ሊኩዲቲ ዲፋይን የሚያደርገው ስንል ምንድን ነው? ለምሳሌ አንድ ቀን ብያቸዋለሁ ፋንክሽን ኦፍ መኒ ላይ ሳስተምራችሁ አራት ፋንክሽን ኦፍ መኒዎች አሉ ብያችሁ ነበር። የመጀመሪያው እንደ ኤክስቼንጅ ሆኖ፣ ሁለተኛ ደግሞ እንደ ዩኒት ሆኖ ያገለግላል፣ ሶስተኛ እንደ ስቶር ባለው፣ አራተኛ ደግሞ ዲፌንድ ፓይመንት፣ ፓይመንታችንን ዲፌንድ ለማድረግ ወይም ፓይመንታችንን ለመፈጸም ያገለግላል ብለን ነበር። እና ሊኩዲቲ ስንል እዚህ ጋር ማለታችን ነው። ለምሳሌ አንድ ብር ካስቀመጣችሁ ስቶር ካረጋችሁ በኋላ በምፈልጉ ሰዓት ቶሎ ታገኙታላችሁ ማለት ነው፣ እንደ አስፈላጊ ነው። ስለዚህ ከዛ አንጻር ነው ይሄ ሞደርን ቲዮሪ ዲፋይን የሚያደርገው። ፒፕል ወንት መኒ ፎር ስሪ ሜይን ሪዝን፣ ሰዎች ገንዘብን የሚያገኙት ለሶስት ዋና ዋና ምክንያት ነው። የመጀመሪያው ለትራንዛክሽን ሞቲቭ ነው። ትራንዛክሽን ስንል ትራንዛክሽናል የተለያዩ እቃዎችን ለመቀየር። ሁለተኛው ለፕሪኩዌሽናሪ ሞቲቭ፣ ፕሪኩዌሽናሪ ሞቲቭ የምንለው ምንድን ነው? ለወደፊት የሆነ ነገር ያስፈልገኛል ብለው ብር ያስቀምጣሉ ማለት ነው። ሶስተኛው ደግሞ ስፔኩሌቲቭ ሞቲቭ ነው። ስለዚህ አሁን ሶስቱን የምናያለን። ስለዚህ ሰዎች ገንዘብ የሚያስፈልጋቸው ለእነዚህ ለሶስቱ ሞቲቮች ነው ብሎ ዲፋይን ያደርጋል ማ ካይኔስ የሚባለው ሰውዬ፣ በሞደርን ቲዮሪ ይህንን ቲዮሪ ያመጣው ሰውዬ። ስለዚህ የመጀመሪያውን ስንመለከት ትራንዛክሽን ሞቲቭ ስንል ኮንሱመር ሲክ ኢንካም ፎር ሃውስሆልድ ኤክስፔንስ፣ ለቤት ወጫቸው ቤት ውስጥ ለሚያወጡት ወጪ ምን ያስፈልጋቸዋል? ኢንካም ሞቲቭ ያስፈልጋቸዋል ማለት ነው። ስለዚህ ያንን ወጪ ለማግኘት ኢንካም ሞቲቭ አላቸው። ስለዚህ ቤተሰብ ለማስተዳደር ገቢ የሆነ ያስፈልጋቸዋል ነው። ሌላው ቢዝነስ ማን ከሆኑ ደግሞ እነዚህ ኮንሱመሮች ማለት ተጠቃሚዎች፣ ቢዝነስ ማን ደግሞ ሪኳየር መኒ ፎር ቢዝነስ ኦፕሬሽን። ስለዚህ እነኚህ የተለያዩ ቢዝነሳቸውን ለማድረግ ምን ያስፈልጋቸዋል? ቢዝነስ ሞቲቭ ነው። እነኛውን ለምሳሌ አሁን ልብላችሁ የምትመለከቱት ኮንሱመር ከሆን እኛ ለምሳሌ ዝም ብለን መኖር ከሆነ የምንፈልገው ገንዘብ የሚያስፈልገን ምናችን ነው? ለኢንካም ሞቲቭ ነው። ቢዝነስ ካለን ኢንዱስትሪ ካለን ደግሞ ገንዘብ የሚያስፈልገን ምንድን ነው? ለቢዝነስ ሞቲቭ ነው። ያ ማለት ትርፍ ለማትረፍ ነው። የሆነ ነገር አምርተን ሸጠን ከዛ ላይ የሆነ ትርፍ ለማግኘት ነው። ስለዚህ ምንድን ነው ያ ሞቲቫችን? ቢዝነስ ነው ማለት ነው። ኮንሱመር ከሆንን ግን ኢንካም ሞቲቭ ነው ያለን። ልዩነትን በደንብ ቢዝነስ ምን የምንላቸው እነኚህ ኢንዱስትሪ ውስጥ ነው የሚሰሩ ናቸው። ስለዚህ ኢንካም ሞቲቭ ስንም ማለታችን ትራንዛክሽን ሞቲቭ ሪፈር ቱ ዘ ኒድ ፎር ካሽ ፎር ከረንት ትራንዛክሽን፣ አሁን ላይ የምናደርጋቸው ትራንዛክሽኖች፣ አሁን ለምናደርጋቸው የተለያዩ ግብይቶች የምናወጣው ወጪ እነኛን ፍላጎታችንን የምናገኘው ገንዘብ ወይም ደግሞ ካሽ ኢንካም ሞቲቭ እንለዋለን ነው። ኢንዲቪዲዋል ሆልድ ካሽ ቱ ብሪንግ ዘ ኢንተርቫል ቢትዊን ኢንካም ሪሴፕት ኤንድ ኤክስፔንዲቸር። ስለዚህ ኢንዲቪዲዋሎች ምንድነው ሆልድ የሚያደርጉት ወይም ደግሞ ገንዘብን የሚይዙት ከየት እስከየት ነው?
ገንዘብ እስከሚቀበሉበት እስከሚያወጡበት ድረስ ነው። ለምሳሌ አንደኛው ወር መቶ ሌላ ወር እስከሚደርሳቸው መንግስት ሰራተኞች ምን ያደርጋሉ? ወይም ደግሞ አንድ ገበሬ አንድ በሰኔ አምርቶ ሌላ ሰኔ እስከሚመጣ ድረስ ምን ያደርጋል? በመሀል ያለው ምን ያደርጋል? ሆልድ ካሽ ያደርጋል፣ ያለውን ይዛል ማለት ነው። በዛ ኢንተርቫል ውስጥ እንዳይቸገር ማለት ነው። ስለዚህ ኢንካም ኢዝ ታይፒካሊ ሪሲቭድ ዊክሊ መንዝሊ፣ በሳምንት ሊከፈል ይችላል፣ በወር ሊከፈል ይችላል። ገበሬ ከሆኑ ደግሞ በአንድ ዓመት አንዴ ሊሆኑ ይችላሉ። ኤክስፔንዲቸር ግን በየቀኑ ይወጣል። ስለዚህ ኤክስፔንዲቸር ወጪ የምናወጣው በየቀኑ ነው፣ ልብ ብላችሁ ታያችሁት። ኢንካም ግን የምናገኘው በየወሩ ደግሞ በየዓመቱ ነው። ስለዚህ እዚህ ጋር ማድረግ አለብን፣ ባላንስ ማድረግ ይገባናል ነው። ከረንት ፔይመንት ዲፔንድ ኦን ኢንካም ሳይዝ። ስለዚህ አሁን ላይ የምንከፍላቸው ፔይመንቶች በገቢያችን ሳይዝ፣ በኢንካም ኢንተርቫሉ እና በሎካል ፔይመንት ሜቶዱ ዲፔንድ ይሆናሉ። እናንተ አካባቢ የሚከፈልበት ስርዓት በኢንካማችን ሳይዝ። ስለዚህ አሁን ላይ የምንከፍላቸው ነገሮች ማለት ነው። ስለዚህ ቢዝነስ ሞቲቭ ወይም ደግሞ ካሽ አቫይላቢሊቲ ጋር ስንመጣ ቢዝነስ ማን ከሆናችሁ ወይም ደግሞ የቢዝነስ አንተርፕረነር ከሆናችሁ ስራ ፈጣሪዎች ከሆናችሁ እነኝም እንደሚያደርጉት ፖርሽን ኦፍ ያላቸውን ሪሶርስ ግማሹን ሪሶርስ ካሹን ወደ ከረንት ኒድ አሁን ላይ ማህበረሰቡ ወደሚፈልገው ከረንት ኒድ ነው የሚቀየሩት ማለት ነው። ምክንያቱም የዛን የማህበረሰቡን ፍላጎት አሟልተው ትርፍ ማግኘት ነው አላማቸው። ዚስ ኢንክሉዲንግ ፓይንግ ፎር ራው ማቴሪያል የተለያዩ ጥሬ እቃዎችን ለማግኘት ይከፍላሉ። እነኝህን ጥሬ እቃዎች ተጠቅሞ ወደ ፋብሪካ ወስዶ ፕሮሰስ ካደረጓቸው በኋላ ምን ያደርጋሉ? ፕሮሰስ ካደረጉ ራው ማቴሪያል እቃውን ያመርቱትና ለትራንስፖርት ያደርጉታል። ሰዎች የሚፈልጉ ቦታ ለትራንስፖርት ወጪ ያወጣሉ። ዌጅ ለጉልበት ወጪ ያወጣሉ። ለሳላሪ ለደሞዝ ቅጥር ኢንዱስትሪ ውስጥ የሚሰራላቸው ሰው ምናምን ካለ እና ለሌሎች ለቢዝነስ ኤክስፔንሶቻቸው ወጪ ያወጣሉ፣ ለደሞዝ ለምሳሌ ማለት ነው። እና እነኝህ ነገሮች ሁሉ ምን ያደርጋሉ ማለት ነው? ለቢዝነስ ሞቲቭ የሚወጡ ናቸው ማለት ነው። ቢዝነስ ማን ስኮን ዘ አማውንት ኦፍ መኒ ሄልድ አንደር ዚስ ቢዝነስ ሞቲቭ ኢዝ ሲግኒፊካንትሊ ኢምፕረስድ ባይ ተርን ኦቨር። ተርን ኦቨር ማለት ምን ማለት ነው? አሁን ለምሳሌ እናንተ ተርን ኦቨር ሬት ይባላል። እናንተ ለምሳሌ ቢዝነስ ብትጀምሩ፣ እናንተ ለምሳሌ የሰፈራችሁ ውስጥ ዳቦ ፋብሪካ ለመጀመር 20,000 ብር ብታወጡ ወይም ደግሞ 2,000 ብር ብታወጡ ተርን ኦቨር ማለት ማለት ነው። ያንም ስራውን እየሰራችሁ 2,000 ብራችሁን የምታስመልሱበት ጊዜ ማለት ነው። ስለዚህ በዚህ በተርን ኦቨሩ ተርን የሚያደርጋችሁ እናንተ መልሶ የሚከፍላችሁ ከዛ ወዲያ ያለው ትርፍ ነው። በዛ ላይ በጣም ዲፔንድ ይሆናል ነው የሚለን። ላርጀር ተርን ኦቨር ጀነራሊ ቱ መኒ ኒድ ቱ ከረንት ከቨር ከረንት ኤክስፔንስ። ላርጅ ተርን ኦቨር ካለው ብዙ ጊዜ የሚወስድበት ከሆነ ከአሁን ላይ ያለው ከረንት ኤክስፔንስ ነው። ለማንኛውም እናንተ ቢዝነስ ኦርጋናይዜሽን ሲኖራችሁ እና የራሳቸውን ፍላጎት ለማሟላት ስትሄዱ ትራንዛክሽን ሞቲቭ የተለያየ ነው። ኢንካም ሞቲቭ እና ቢዝነስ ሞቲቭ ልዩነታቸው በዚህ መንገድ እንድትረዱ ስለምፈልግ ነው። ሁለተኛ የምናገኘው ፕሪኮሽነሪ ሞቲቭ ነው። ኢንዲቪዲዋል ዲዛይር ቱ ሆልድ ካሽ። ለምንድን ነው ፕሪኮሽነሪ ስንል? ፕሪኮሽን ማለት ለጥንቃቄ ለወደፊት ማለት ነው። ስለዚህ ኢንዲቪዲዋሎች ግለሰቦች ዲዛይር ቱ ሆልድ ካሽ ገንዘብ መያዝ ይፈልጋሉ። ፎር አንፎርሰን ኮንቲንጀንሲ ማለት አንፎርሰን ማለት በቃ ለማያስቡት ሳያስቡት ለሚመጡባቸው ነገሮች ለእነሱ ምን ያደርጋሉ? ወደፊት የሆነ ነገር ይፈጠርስ ብለው ምን ያላሉ? ገንዘብ ያስቀምጣሉ። ይሄ ምን ይባላል? ፕሪኮሽነሪ ሞቲቭ ይባላል። ይህ ዋናው ዓላማው ምንድን ነው? ኤም ቱ ከበር ሪስክ ኦፍ አንኤምፕሎይመንት ሲክነስ አክሲደንት ኤንድ አዘር አንሰርቴን ሉዝ። ምንድን ነው የተለያዩ ሪስኮች ቢገጥሙንስ፣ ስራዬንስ ብለቅ ብታመምስ፣ ችግር ቢደርስብኝስ፣ የተለያየ አንሰርቴን የሆነ ነገር ባጣስ፣ ስለዚህ ምን ያስፈልገኛል? ገንዘብ ብለው ለእነኛ ነገሮች ለጥንቃቄ ሲባል ምን ያደርጋሉ? ገንዘብ ያስቀምጣሉ። ይሄ ፕሪኮሽነሪ ሞቲቭ ነው። መኒ ሆልድ አንደር ዚስ ሞቲቭ ዲፔንድ ኦን ኢንዲቪድዋል ኔቸር ኤንድ ሊቪንግ ኮንዲሽን። ይህ እንደዚህ ባይ ዘ ወይ በእነኚህ ጊዜ የሚያዘው የሚጠራቀመው ገንዘብ በኢንዲቪድዋሎች ተፈጥሮና በሊቪንግ ኮንዲሽኑ ይካሄዳል ስንል፣ ለምሳሌ ሊቪንግ ኮንዲሽን ስናጠና እየተቸገረ ከሆነ ለወደፊት ልሞት እችላለሁ ብሎ ብር ላይ ያስቀምጥ አይችልም፣ ይበላል። ሊቪንግ ኮንዲሽኑ ያስገድዳቸዋል። እና ደግሞ አንዳንድ ሰው ቆጣቢ በተፈጥሮ ቆጣቢ ከሆነ ይቆጥባል፣ ካልሆነ ደግሞ ዝም ብሎ አባካኝ ማለት ላይ ኢንዲቪድዋል ኔቸሩ ይወስነዋል ማለት ነው። እና ፕሪኮሽነሪ ሞቲቭ ማለት ገንዘብ የሚያስፈልገን ለወደፊታችን እኛ አንፎርሰን ኮንቲንጀንሲ የሆኑ ነገር አክሲደንት፣ በሽታ፣ የተለያዩ ነገር ሊፈጠሩ ስለሚችል ገንዘብ መያዝ አለብን ብለን ስለምናስብ ነው። ሌላው ሶስተኛው ስፔኩሌቲቭ ሞቲቭ ነው። ዲዛይር ቱ ሆልድ ሪሶርስ ኢን ሊኩድ ፍሮም ቱ ፕሮፊት ፎር ፊውቸር ኢንተረስት ሬት ሲል ምንድን ነው? አሁን ላይ ገንዘብ ካላችሁ ወይም ደግሞ የሆነ ነገር ካላችሁ፣ ለምሳሌ እናንተ አዲስ አበባ ውስጥ 5 ካሬ ሜትር የሚሆን ቦታ ቢኖራችሁ ምን ታደርጉታላችሁ? ያኛውን ለወደፊት ይሄ እኮ አሁን 1 ሚሊዮን ብር ከሆነ የሚሸጠው ከሁለት ዓመት በኋላ 10 ሚሊዮን ብር ሊሆን ይችላል። ስለዚህ አልሸጥም አሁን ብላችሁ ታስቀምጡታላችሁ። ስለዚህ ፊውቸር ላይ ለወደፊት ትርፍ ለማግኘት ታስቀምጣላችሁ ማለት ነው። ለምሳሌ ዘይት አሁን 1 ሊትር ዘይት 500 ብር የሚሸጥ ከሆነ ኦኬ፣ ዛሬማ አልሸጥም ይሄን ይቀመጥ፣ ምክንያቱም ለቀጣይ እኮ
በጣም ይጨምራል ብላችሁ ለፊውቸር ኢንተረስት ቼንጃችሁ ስታስቀምጡ ይሄ ስፔኩሌቲቭ ያ ፊውቸሩ ላይ እያሰባችሁ ነው ማለት ነው። ሌላው መኒ ሆልድ አንደር ስፔኩሌቲቭ ሞቲቭ አክት አስ ቫሊዩ ስቶር። በዚህ ጊዜ ግን ምን እያደረጋችሁ ነው? ያላችሁን ነገር እያስቀመጣችሁ ነው እግረ መንገዳችሁን። እዚህ ጋር ስቶር የምታደርጉት ግን ለትርፍ ነው እንጂ ለተለያዩ ነገሮች የሆነ ችግር ይደርስብኛል ምናምን ብላችሁ አይደለም ነው። ሌላው ዘ ዲማንድ ፎር መኒ ኢዝ አማውንት ኒድድ ፎር ቫሪየስ ሞቲቭ፣ ለተለያዩ ሞቲቮች የሚያስፈልጋችሁ ዲማንድ ነው። ስለዚህ ፕሪኮሽነሪ ለቅድመ ጥንቃቄ ነው ለወደፊቱ፣ ስፔኩሌቲቭ ከሆነ ደግሞ ቀጣይ እንደዚህ ቢሆንስ ብላችሁ የምታስቀምጡት ብር ነው ማለት ነው። ሌላውና የመጨረሻው አራተኛው ሰፕላይ ኦፍ መኒ ነው የምናየው። ሰፕላይ ኦፍ መኒ ስንመለከት መጀመሪያ ሰፕላይ እና ዲማንድ ልዩነቱ ምንድን ነው? ዲማንድ ኦፍ መኒ ሪፕሬዘንት ዘ ዲማንድ ፎር ቱ ሆልድ ማን ነው፣ ገንዘብ ለመያዝ ሆልድ ላ። ሰፕላይ ስንል ደግሞ ሲግኒፋይ ዘ ቶታል ኦር ፎርም ኦፍ መኒ ሀድ ሄልድ አ ኮሚኒቲ አት ኤ ጊቭን ሞመንት፣ አሁን ላይ ያለን አት ጊቭን ሞመንት ላይ ያለን አጠቃላይ ያለን ሁሉም ፎርም ኦፍ መኒ፣ ለምሳሌ ቤት ቢኖራችሁ መኪና ቢኖራችሁ የተለያዩ ገንዘብ እጃችሁ ላይ ቢኖር ሁሉንም ወደ ገንዘብ እንቀይራችሁ ያሉት አጠቃላይ ናቸው ማለት ነው። ስለዚህ መኒ ሰፕላይ ስንመለከት ኮምፕሮማይዝ ሜታሊክ መኒ ኮይን፣ ለምሳሌ ሜታሊክ መኒ ሳንቲሞች ሊኖሩ ይችላሉ፣ ብር ኖት ሊኖራቸው፣ የወረቀት ፔፐር ሊኖራቸው ይችላል፣ እነኚህ ቼክ ሊኖራቸው ይችላሉ። ሁሉንም አጠቃላይ ነው የሚዝልን ማለት ነው። ስለዚህ ኮይን ኢኒሻሊ ዶሚኔትድ ዘመኒ ሰፕላይ፣ እንደምታውቁት መጀመሪያ ከአክሱም ኪንግደም ጀምሮ የሚጠቀሙት የወረቀት ብር የለም ሳንቲም ነበር ማለት። ስለዚህ ኢኒሻሊ ዶሚኔት አድርጓል። ከረንሲ ደግሞ አሁን ላይ ያሉት እነኚህ የወረቀት ብሮች ምንድን ናቸው ዶሚኔት አድርገዋል ማለት ነው የሚለን። ከረንት አካውንት ዊዝ ቼክ ናው ዶሚኔት ኦል ዘ ፎርም ኦፍ መኒ። ስለዚህ አሁን ላይ ደግሞ ቼክ መጥቷል፣ ቼክ እየተጻፈላቸው አሁን ላይ ሁሉንም ፎርም ኦፍ መኒዎች ምን ያደርጋል ዶሚኔት ያደርጋል የሚለን። ስለዚህ መኒ ሰፕላይ እና ዲማንድ በዚህ መሰረት ነው የምትለዩት ሁለቱ ልዩነታቸው ማለት ነው። ኦኬ ስለዚህ መኒ ሰፕላይ ስንመለከት ምን ማለት ነው ስንል ዲፋይንድ አስ ቶታል ቮሊ ኦፍ ሞኔታሪ ሚዲየም ኦፍ ኤክስቼንጅ ፎር ኢኮኖሚክ አክቲቪቲ፣ ለአጠቃላይ ለኢኮኖሚካል አክቲቪቲ ለምናደርጋቸው ኢኮኖሚክ አክቲቪቲ ቶታል ቮሊዩም ኦፍ ሞኔታሪ ሚዲየማችን አጠቃላይ ያለን ምን እንለዋለን መኒ ሰፕላይ እንለዋለን ነው። ኮምፖዝድ ኦፍ ከረንሲ ዊዝ ፐብሊክ ኤንድ ዲፖዚት መኒ ዊዝ ፐብሊክ ምንድን ነው አጠቃላይ በዚህ በሞኒ ሰፕላይ ዩሰር የምናያቸው ምን ምናሉ ፐብሊክ ኤንድ ዲፖዚት መን ያሉ ፐብሊክ ለፐብሊክ የምናወጣቸው ከረንሲ ዊዝ ከፐብሊኩ ጋር ከረንሲ ሸር የምናደርጋቸው ከጎረቤቶቻችሁ ጋር ለምሳሌ እና ደግሞ አጠቃላይ ያሉትን ሁሉንም የሚያጠቃላችሁ ለማንኛውም መኒ ሰፕላይ እንለዋለን። ቶታል ከረንሲ ዊዝ ፐብሊክ ኢንክሉዲንግ ከረንሲ ኖት፣ ብር ኖት፣ ኮይን ኖት፣ ስሞል ኮይን። እነዚህ ቶታል ከረንሲ ስንል አጠቃላይ ያሉት ከረንሲ እነዚህ የወረቀት ብሮች፣ ሳንቲም ብሮች፣ እነዚህ ሁሉንም ደምረን የምናገኘው ቶታሉ ማለት ነው። ካሽ ማለት ገንዘብ ነው። ካሽ ኢን ሃንድ ዊዝ ባንክ ኢዝ ዴዲኬትድ ፍሮም ቶታል ዲዳክትድ። ካሽ ኢን ሃንድ እጃችን ላይ ያሉትን ግን ባንክ ካሉት ውስጥ ምን እናደርጋለን እንቀንሳቸዋለን። ለምሳሌ ምክንያቱም እጃችን ላይ ያለውና አሁንኛ ዋናውን እዛ ባንኩ ላይ ያለው ነው ማወቅ የምፈልገው። ስለዚህ ዲዳክትድ ማለት መቀነስ ማለት ነው። ማጆሪቲ ኦፍ ከረንሲ ኢን ፐብሊክ ሃንድ ኢዝ ከረንት ኖት አይሹድ ባይ ናሽናል ባንክ ኦፍ ኢትዮጵያ። አብዛኛውን ጊዜ በኢትዮጵያ ብሔራዊ ባንክ ነው ህጎቹ ምናምን ምናምን የሚያወጣቸው ማለት የኢትዮጵያ ብሔራዊ ባንክ። ስለዚህ ማጆሪቲ ባንክ እነኚህ ያሉትን ነገሮች እሱ ነው አይሹ የሚያደርገው ነው የሚለን። ከረንት ዶሚኔት ኢን ዴቨሎፒንግ ካንትሪ ከረንሲ ዶሚኔት ኢን ዴቨሎፒንግ ካንትሪ ዱቱ ካሽ ትራንዛክሽን። ስለዚህ በዴቨሎፒንግ ካንትሪ ላይ ይህ ከረንሲ በጣም በጣም ወሳኝ ነገር ነው። ዴቨሎፒንግ ማለት በማደግ ላይ ያሉ ሀገሮች ናቸው። በተለያየ ካሽ ትራንዛክሽን ላይ ከረንሲ በጣም ዶሚኔት ያደርጋል ነው የሚለን። ሰፕላይ ዲፔንድ ኦን ባንኪንግ ሲስተም ክሬዲት ኮንትሮል ፖሊሲ። ሰፕላይ አብዛኛውን ጊዜ በባንክ ስርዓቱ ላይ እና ክሬዲት ኮንትሮል ፖሊሲ ማለት የብድር ተቆጣጣሪ ተቋማት ወይም ደግሞ የብድር ተቆጣጣሪ ፖሊሲዎች ላይ ዲፔንድ ያደርጋል ነው። ስለዚህ መኒ ሰፕላይን አንደርስታንድ ማድረግ ቻለች በዚህ መንገድ ማለት ነው። ኦኬ 6.4 ይህን ይመስላል። ዲማንድ ኦፍ መኒ ኤንድ ዲማንድ ኦፍ ሰፕላይ። ስለዚህ እዚህ ጋር ምንድን ኤክስፕላይን ዘ ሞቲቭ ፎር ሆልዲንግ መኒ፣ ገንዘብ ለመያዝ የሚያነሳሳን ነገር ምንድን ነው። ዲስክራይብ ዋት ኮንስቲቱት ዘ ሰፕላይ ኦፍ መኒ፣ ሰፕላይ ኦፍ መኒ ላይ ምን ምን ነገሮች አሉ የሚሉትን ነገሮች እዚህ ጋር በምትመለከቱ መንገድ መመለስ ትችላላችሁ ማለት ነው። ስፔሻል ሁለተኛው ጥያቄ ዘ ሰፕላይ ኦፍ መኒ ኢንክሉዲንግ ፊዚካል ከረንሲ ኢን ሰርኩሌሽን ዲማንድ ዲፖዚት ኢን ባንክ ኤንድ ኦል አዘር ፎርም ኦፍ መኒ ዛት ካን ቢ ኢዝሊ አክሰስ ዩዝድ ፎር ትራንዛክሽን። ለትራንዛክሽን አክሰስ የምናደርጋቸው ባንክ ውስጥ ያሉት አሁን ላይ ሰርኩሌት የሚያደርጉት ሁሉም ገንዘቦች መኒ ሰፕላይ ወይም ደግሞ የገንዘብ አቅርቦቱን ውስጥ ያሉ ናቸው። እና ደግሞ የመጀመሪያው ጥያቄ ገንዘብ ለመያዝ ሞቲቭ ምንድን ነው የሚለው ሞቲቭ ፎር ሆልዲንግ መኒ ለምንድን ናቸው እነኚህ ለዴይ ቱ ዴይ አክቲቪቲ ወይም ደግሞ ዴይ ቱ ዴይ ኤክስፔንስ ለየቀን ተቀን ወጫችን እንደሞ ስለ ኢመርጀንሲ ወይም ደግሞ አንፎርሰን ኤክስፔንስ ለቀጣይ ዓመት ወይም ደግሞ ፊውቸር ላይ የማናስበው ነገር አደጋ ይደርስብናል ብለን ስለምናስብ ለነሱ እነኚህ ፕሪኮሽናሪ ዲማንድ ካለን እንዲሁም ደግሞ ስፔኩሌቲቭ ዲማንድ ካለን ለቀጣይ ለፊውቸር ላይ እናተርፋለን ብለን ካሰብን ገንዘባችን አሁን እንይዛለን ማለት ነው። ስለዚህ ለእነኚህ ፐርፖዞች አሁን ላይ
ማኒን ሆልድ እናደርጋለን ወይም ደግሞ እንይዛለን ከማጥፋት ይልቅ ማለት ነው። ይህን ይመስላል አክቹሊ 6.4 አጠቃላይ ስለ ሰፕላይ ኤንድ ዲማንድ ኦፍ ማኒ ይህን ይመስላል ማለት ነው። በሚቀጥለው የመጨረሻውን የሆነ 6 ቪዲዮ ማኒ ኤንድ ኤሌክትሮኒክ ባንኪንግ ሲስተም የሚለውን ይዤላችሁ እመጣለሁ ማለት ነው። መጽሐፋችሁ ላይ ገብታችሁ የዛሬ ያየናቸውን ነገሮች ሁሉንም አንብባቸው ማለት ነው። እዚህ ጋር እንደምትመለከቱት ሁሉም ነገሮች አሉ። ምንም ነገር እየዘለኩት ነገር የለም። ብቻ እናንተ ስታነቡ ሁሉንም ነገር ታገኛችኋላችሁ። ኔክስት ማኒ ኤንድ ኤሌክትሮኒክ ሲስተም የሚለውን እናይና እንጨርሳለን ማለት ነው። መልካም ጊዜ ይሁንላችሁ።